መንግስትን በሚመለከት የተሰጠው ሂስ ትችት ምንም እንኳ ከውጭ ሆነው ሲያዩት የሰላ የተባ ሂስ ቢመስልም ተገቢና አስፈላጊ ነው። ነገር ግን መንግስትን በሚመለከት ዜጎች በተለይም ደግሞ የፖለቲካ ሊሂቃን ማወቅ፣ ማሰብ፣ መናገር፣ ማስተማር ያለባቸው ነገር መንግስት ህጋዊ ህግ አስከባሪ ነው። መንግስት ህጋዊ ህግ አስከባሪ ነው ሲባል ሁለት መሰረታዊ ነገሮችን ማየት ጠቃሚ ነው። አንደኛው የሚያስከብርበት የህግ አውድ፣ ሁለተኛው የሚያስፈጽምበት ተቋማት ናቸው። የሚያስከብርበት የህግ አውድ ሲባል ለምሳሌ አስቸኳይ ጊዜ አዋጅ ህግ ነው፣ በፓርላማ የወጣ ህግ ነው። አስቸኳይ ጊዜ አዋጅ አስር ወጣት አስፓልት ዳር አትቆሙ የሚል ከሆነ ህግ ነው። አስፓልት ዳር የቆመ አስር ወጣት እርምጃ መውሰድም ህጋዊ እርምጃ ነው። ያ ህጋዊ እርምጃ የሚያም ህጋዊ እርምጃ ነው። በአምቦ መንገድ ስኳር ሲያልፍ አስር ወጣቶች አስቆመዋል ብለህ ለኩንታል ስኳር ወጣት መግደል በህግ አንጻር ስታዩ አስቸኳይ ጊዜ አዋጅ ነው፣ መንገድ ዘግታ ልትለው ትችላለህ። ነገር ግን ለስኳር ሰው መግደል ደግሞ በጣም የሚያም ህግ ነው። ስለዚህ የአስቸኳይ ጊዜ አዋጅ ባለበት አውድ ውስጥ ህግ ማስከበር እና የአስቸኳይ ጊዜ አዋጁ ተክቶ ወይም ቀይሮ አሻሽሎ ህግ ማስከበር ይለያያል። የተመጣጠነ የኃይል እርምጃ ማለት ከህግ ጋር የሚያያዝ ጉዳይ ነው። ቆንጨራ፣ ድንጋይ፣ ዱላ ይዘው የወጡ ሰዎችን በምን አይነት መሳሪያ ነው የምትመታቸው? በታንክ፣ በመድፍ፣ በሚሳኤል ምንድን ምን ስታደርግ ነው አቅም አለህ የሚባለው? መንግስት አቅም የለውም ወይ አቅም አለው የሚባለው? ኢትዮጵያ ውስጥ ለሚታዩ 10 15 20 ክላሾች በምን መሳሪያ እና በምን ኃይል ቢመክት ነው? ሁለተኛው ከህግ አንጻር የአሸባሪ ህግ የሚባል ኢትዮጵያ ውስጥ አምና የነበረውን ህግ ወስደህ በጣም ብዙ አሸባሪ የተባሉ ግለሰቦች፣ የፖለቲካ ሰዎች፣ ድርጅቶች ኤርትራና አሜሪካ ተቀምጠው አሁን ኢትዮጵያ ውስጥ ያለውን ነገር ሊፈጥሩ አይችሉም። የአሸባሪ ህጉ በህግ አግባብ ዜጎች ሀገራቸው እንዲገቡ ስለሚከለክል ወይም ከገቡ ስለሚጠይቅ አሸባሪ የተባሉ ኃይሎች ከሀገር ውጭ ስለሆኑ በየከተማው በየቀበሌው በቀላሉ ግጭት አይፈጠርም። ግማሹ እስር ቤት ነው፣ ግማሹ ከሀገር ውጭ ነው። የአሸባሪን ህግ ስታነሳ በምን ህግ ማዕቀፍ ውስጥ ነው መንግስት የህግ የበላይነትን የሚያስከብረው? የሚዲያ ህግን ስታሻሽል ስለምትዘነጉም ለማስታወስ አምና ከአንድ አመት በፊት ዲሽ ምን ያክል የሚያስቸግረን ነገር እንደሆነ ታውቃላችሁ። ዲሽ እንዳይታይ ዲሽ የሚተክሉ ሰዎች እና ፕሮግራም የሚሰሩ ሰዎች ውሃ ቆጣሪ መጣ ምናምን እያሉ እንዳልገቡብን፣ አሁን እነዛ ሚዲያዎች በአካልና በመንፈስ አዲስ አበባ ሲሆኑ ለእነሱ ምን አይነት ህግ የህግ አውድ ነው የሚያስፈልገው? የምርጫ ህግ እንዲሁ ሊታይ ይችላል። እነዚህን ህጎች ማሻሻል ተሰንዶ ታስቦ የተቀመጠ ነገርና መንግስት የሚባለው ጉዛን ፍጡር ልክ እንደመጣ እየመዘዘ የሚያወጣቸው አድርጎ ማሰብ ስህተት ነው። የትኛው ህግ ነው የህግ የበላይነትን ሳይሆን በህግ መግዛትን እንድንለማመድ የሚያደርገን ብሎ እነዛን ህጎች መለየት፣ እነዛን ህጎች ማስተካከል፣ ማሻሻል፣ ማውጣት አንዱ ስራ ነው። ያ ካለ ነው መንግስት ህጋዊ ህግ አስከባሪ የሚሆነው። ሁለተኛው ተቋም ነው። የዛሬ ዓመት የደህንነት ተቋሙን፣ መከላከያውን፣ ፖሊሱን በህግ የሚገዛ የመንግስት የመግዣ ኢንስትሩመንት ነው ብለን ስናወግዝ ከርመን በዚሁ ተቋም ምንም አይነት ለውጥ ሳናመጣ የምንፈልገውን የህግ ማስከበር መጠበቅ በራሱ ምን ያክል የዋህነት እንደሆነ፣ ያን ተቋም መገንባት ደግሞ እንኳን በአመት በአራት አምስት ዓመትም ምን ያክል አታካች እንደሆነ ማሰብ ተገቢ ነው። በፍርድ ቤት ውስጥ በውሸት ክስ ሰዎች ካለምንም ችግር ፍርድ ይደረግባቸው ነበር ብለን ስናስብ መጀመሪያ የሚጀምረው ተቋሙን ማስተካከል ነው። ተቋሙን ለማስተካከል ወይዘሮ መዓዛ የሚባሉ ፕሬዝዳንት ተሰርተው የተቀመጡ አይደሉም፣ ተፈልገው የተገኙ ናቸው። ቁጭ ብሎ ችግር የለም ከበደ ቢወጣ ተሰማ የሚባል ሳይሆን ማን ቢመጣ ያስተካክለዋል ሰው ፍለጋ ስራ ነው። በዚያ ሰው ውስጥ እያንዳንዱ ተቋም መፈተሽ ስራ ነው። ሪፎርሙን አስቸጋሪ የሚያደርገው እንደ ደርግ አይደለም ጠቅልለህ የኃይለ ሥላሴን ነገር አፍርሰህ መንግስት ማቆም ወይም ደርግን አፍርሰህ ኢህአዴግን ማቆም አይደለም። ባለው ሰው ውስጥ
የጭንቅላት ለውጥ ማምጣት ነው። አድካሚ አታካች ስራ አስወግደህማ ምን ችግር አለው? የሚታሰረውን አስረህ የሚገፈተረውን ገፍትረህ ብትችልም ባትችልም አንድ አይነት ቋንቋ የሚናገሩ ሰዎች ሰብስበህ መንግስት መሆን በጣም ቀላሉ ነገር ነው። ከዚህ አንጻር በጣም ግጭቶች ጎልተው ስለሚታዩ አንድ ነገር ላስታውሳችሁ። ሊበርቲ ኦፍ ማይንድ በዚህ ውይይትና በጉዞ ከአመት በፊት እዚህ ያላችሁ ምሁራን ጥናት ማካሄድ ትችላላችሁ። ከተማ ውስጥ ከአመት በፊት ብዙ ሀብታሞች፣ ቀላል የማይባሉ ባለስልጣኖች ወደ ውጭ ሀገር ሲሄዱ ከኤርፖርት የኤግዚት ስታም ተመቶላቸው አውሮፕላን ውስጥ ገብተው አውሮፕላን ውስጥ ከሚነሳ ካሁን መጥተው ውረዱ ይሉናል የሚል ሰው ቁጥር በጣም ብዙ ነው። ሀብታም ጠይቁ፣ ምሁር ጠይቁ፣ ከፈለጋችሁ ፖለቲከኛም ጠይቁ። ብዙ ሰዎች በዚህ ጭንቀት ውስጥ ነው ጉዞ የሚያደርጉት። አሁን ያ ጭንቀት መነሳቱን እንደ ድል ወይም እንደ ተጨማሪ መልካም አጋጣሚ አያዩትም። ይህን ውይይት እንውሰድ። አሁን እዚህ ውስጥ ስንት ጠቃሚ ሀሳብ ያላቸው ምሁራን አሉ። እንደዚህ አውድ ፈጥረን ስንወያይ ከተለያየ ፐርስፔክቲቭ አይዲያ እየተነሳ አይዲያ እየተንሸራሸረ እንድንማማርና የበለጠ ነገር እንድናመነጭ የሚያደርግ መድረክ እንኳን በዚህ ሁኔታ ያው የምታውቁት ነው። የተማሪ ክበብ የምናምን ክበብ ምን አስበ ነው ከኋላ ማናለህ ተብሎ የሚፈራበት አገር ውስጥ ምሁራን በነፃነት ካለምንም ችግር ሀሳባቸውን እንዲያመነጩ፣ እንዲጽፉ፣ እንዲናገሩ የሚያስችል አውድ መፍጠር ቅድም ተፈጠረ ከምትሉት ግጭት አንጻር ለእኔ ትንሽ ነው። ሀሳብን መዝጋት ነው ከባዱ አደገኛ ነገር። the essence of ideology እያለ በጣም ብዙ የሚነጋገርበት ከአይዲያ የመጣ ነው። thought ነው። thought is the father of action። idea entertain ማድረግ ከቻል action ቀጥሎ ይመጣል። action is the father of habit። ልምምዱ ካራክተር ማድረጉ ከቶት ይወጣል። አሁን ቶት ላይ ስላለን ወደ አክሽን እና ሀቢት የመሄዱ ጉዳይ ቀጣይ ጉዞ ተደርጎ መወሰድ አለበት። ከመንግስት አንጻር እነዚህ ማየት ጥሩ ነው። ለምሳሌ ዓለም ላይ ሱካር ነበረ፣ ኢትዮጵያ ሱካር አልነበረም። የሁለተኛው ዓለም ጦርነት ሲነሳና የሱካር ፋብሪካዎች በኢስተርን ኤዥያ መኖር ሲያቀታቸው ወደ አፍሪካ በተለይም ኢትዮጵያ ሲመጡ የሱካር ፋብሪካዎች ገበያ አልነበራቸውም። ሱካር የሚፈልግ ሶሳይቲ እዚህ አልነበረም። ከረሜላ ሰርተው ሰውን በነፃ ሱካር መብላት እንዲለማመድ ማድረግ ነበረባቸው። አንድ ፋብሪካ የሰራ ሰው ገበያ የሚፈልግበትን ሰዓት በነፃ ያለማመደው ዛሬ ባይገዛኝ ነገ ሲማር ሲለምድ ይገዛኛል በሚል ትዕግስት ነው። አሁን እሳ ቡና በስኳር፣ ዳቦ በስኳር፣ ሻይ በስኳር፣ ሱካር ጠፍቶ ኢምፖርት እያደረግን ነው። ዴሞክራሲን ሰማ ነው እንጂ ስላልኖር ነው። የማለማመጃ ጊዜ ይፈልጋል። ለዚያ ደስታ ከረሜላው ደግሞ ስንቆነጠጥ መቻል ነው። ያን ልምምድ ጊዜ ፈላጊ መሆኑን ማሰብ ጥሩ ነው። ሁለተኛ ዴሞክራሲ ኢንክሉሲቭ ነው። አንድ ቤት ውስጥ አንድ ባል፣ አንድ ሚስት፣ አንድ ልጅ ብቻ ካላቸው ነገ ፍየል ገዝተን እንረደው የሚል ሀሳብ ባል ቢኖረው ባልተቤቱን ምን ታስቢያለሽ ብሎ ጠይቆ የእሷን ሀሳብ ሰምቶ ልጁም ምን ታስባለህ ብሎ መወሰንና አንድ ባልና ሚስት 10 ልጅ ያላቸው እንደሆነ አንደኛው ልጅ ዩኒቨርሲቲ ሄደ፣ አንደኛው ልጅ መስጊድ ሄደ፣ አንደኛው ልጅ ቸርች ሄደ፣ አንደኛው ልጅ የሆነ ቦታ ሄደ ከሆነ እነዚህን ሰብስቦ በራሱ ስለ ነገ ፍየል ለመነጋገር የሳምንት ቀጠሮ ያስፈልጋል። የኢትዮጵያ ነገር እንደዚህ ነው። በጣም ብዙ ኢንትረስት ያላቸው ኃይሎች አሉ። ኢንክሉሲቭ ለመሆን ለማወያየት ለመምከር ሲፈለግ ደግሞ የሚወስደው ጊዜ አለ። ከመንግስት ጋር ተያይዞ ስለ ትዕግስትና ስለ ጉልበት ብዙ ሀሳብ ሰንዝሯል። አንድ ሊሰመርበት የሚገባው ነገር ከደካማ ሰው ትዕግስት አይጠበቅም። ምን ትዕግስት ይጠበቃል? ምን አለውና ነው ትዕግስት የሚጠበቀው? መንግስት ትዕግስተኛ መሆን አለበት ብለን ስሜቶቻችን አፍነን የምንሰራው መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ የሌለው ሰው ትልቁ መሳሪያው ኢዘር ምላስ ነው ኦር ፌስቡክ ነው። በምላሱ ይናገራል። የመግደል አቅሙ በሂደት ይመጣ ቢሆንም ወዲያው ግን ውስን ነው። መንግስት ግን ያኮረፈ እንደሆነ የተቆጣ እንደሆነ የሚጠቀመው ኃይል ብዙ ጥፋት ሊያመጣ ይችላል። ይሄን በቀይ ሽብር ጊዜ ማየት ለኛ ለትምህርት በቂ ይሆናል። በደርግ ዘመን ቀይ ሽብርን ከዚያ በተለየ መንገድ ታክሶ
ከሞቱ ወጣቶች በርካታዎቹን ማትረፍ ይቻል ነበር ወይ ብለን ራሳችን መጠየቅ ነው። ችግር የለውም ያመጸን ሰው መምታት ወይም ህግ አውጥቶ ማቀጨጭ ይቻላል ተደርጎ ያቃል ኢትዮጵያ ውስጥ። ከዚያ በተቃረነ መንገድ ሄዶ ሰውን ማትረፍስ አይሻልም ወይ የሚለውን በደንብ ማየትና ትግስት የሚጠበቀው ከታጠቀው ከተደራጀው ጉልበት ካለው መሆኑን ማሰብ ያስፈልጋል። ከሌላው የምንጠብቀው ትግስት በሞብ የሚታየውን እንቅስቃሴ በጣም ትናንሽ የጥይት ድምጾች ይበትኑታል እንደምታውቁት። ትግስት የሚፈልገው ከመንግስት በተለይም ሎ ኢንፎርስመንት ኤጀንሲስ በተቻለ መጠን በታገሰ ሁኔታ ዴሞክራሲ ለማምጣት መስራት ይኖርባቸዋል። ታዲያ ያ ከሆነ ችግሩ ምንድነው ኢትዮጵያ ውስጥ ስትሉ፣ አንድ ምሳሌ ከዚህ ቀደም በተደጋጋሚ እኔም ያነሳሁት የሰማሁት ለዚህ ነገር የሚጠቅም ይመስለኝ፣ አንድ አይነ ስውር ሰው ለጥቂት ደቂቃ አይኑን ያበሩለትና ባጠገቡ ያየው አውራ ዶሮ ነው። አውራ ዶሮውን ካየ በኋላ ወዲያው አይኑ ይሰወራል እንደለመደው እንደከዚህ ቀደም እና ከዚያ በኋላ ሰዎች መጥቶ ይሄ ፍየል ትልቅ ነው እኮ ሲሉት አውራ ዶሮ ያክላል ይላል። ሪፈረንሱ አውራ ዶሮ ስለሆነ ዝሆንም አምጥቶ ይሄ ዝሆን ትልቅ ነው ሲሉት አውራ ዶሮ ያክላል ይላል። ለሱ የእይታው ልክና መጠን አውራ ዶሮ ስለሆነ፣ ለኛም ለመምዳችን ለመብዱላ ስለሆነ ግርግር ባየን ቁጥር ካልደበደብን መንግስት የለም የሚል ሐሳቤ ትንሽ ኢማጂነሪ አቅማችንን ከፍ አድርጎ ማየት መጠቀም ይጠይቃል። ይሄ ፑሽ ይበዛል ሰማለው ነው ከግራ ከቀኝ እንደው መንግስት አለው ለማለት ይቅጣ የሚል አለው ለማለት የቀጡ መንግስታት ኢትዮጵያን የምታክል ትልቅ ሀገር ከሁሉ ውራ መጨረሻ እንድትሆን ከማድረግ ባሻገር አልጠቀሟትም። እንደ ኢትዮጵያ ዜጋ የቀጠቀጠ መንግስት የለም። ባለፉት 40 50 አመታት በመደዳ ወጣት ሴት ወጣት ወንድ የተማረ ያልተማረ መግደል ቀላሉ የመንግስት ስራ ነበር። ኪሳራ እንጂ ጥቅም አላመጣም። ከብዙ የአፍሪካ ሀገር ያነሰ የዴሞክራሲ ልምምድ እንዲኖር ያደረገ ታሪክ ስለሆነ እሱን ለመቀየር መጀገን ይፈልጋል። ቀላል ነገር አይደለም። በታሪክ ውስጥ ያሉ ትላልቅ ሰዎችንም ስናይ ለምሳሌ ማህተመ የህንድን ህዝብ ያን የሚያክል ሰፊ ህዝብ አስተባብሮ እንግሊዝ ላይ ከታገለው ትግል በላይ ከባዱ ጉዳይ በድል ማግስት የፓኪስታን ጉዳይ ነበር። እስኪሞት ድረስ በራብ አድማ ራሱን ሲያሰቃይ ለአመታት የመራቸው ሰዎች ያመለኩት ሰዎች ሳይቀሩ አንሰማህም ብለው ከድል በኋላ ሀገር መመስረት ምን ያክል አስቸጋሪ እንደሆነ ታውቃላችሁ። ማዲባም ቢሆን ከነጻነት በኋላ በቆየባቸው 4 አመታት በተለይም የስልጣን ሽግግሩን በቃኝ ባለበት ሰዓት ከኮሳ ብሔረሰብ ከራሱ ብሔረሰብ ቀጣዩ መንግስት መሆኑ አሁን ድረስ የምናየው ነው። የኤንሲ መከፋፈል አምጥቷል። ከድል ማግስት ከማሸነፍ ማግስት ብዙ ስንፍና እንዳለም እንደ ማህበረሰብ መገንዘብ አስፈላጊ ይመስለኛል። እኔ ተስፋ ብዬ የማስበው ነገን ነው። ትናንትና ተስፋ መሆን አይችልም። ትናንትና ታሪክ ነው። ተስፋ ነገ ነው። ለምንድን ነው ነገ ተስፋ የሆነው? የብርሃን ቀጣይነት ስለሆነ የፀሐይ መውጫ ስለሆነ ነው። ግን በተስፋ በፀሐይ መውጣት በብርሃን መቀጠል በፊት የሚመጣው ጨለማ ነው። ሳይጨልም አይነጋም። ሲጨልም እንደሚነጋ ማሰብ ነው ተስፋ የሚባለው። ኢትዮጵያ ውስጥ አሁን ባለው ሁኔታ ብዙ አይነት የሚያሰጉ ነገሮች ሊታዩ ይችላሉ። እኔ በእርግጠኝነት መናገር የምችለው እቺን ልምምድ ከሁሉ በላይ መንግስት በትዕግስት በብስለት ምሁራንን በማወያየት ህዝብን በማቀፍ ራሱን ዝቅ አድርጎ አገልጋይ በመሆን ለጥቂት አመታት መምራት ከቻለ ኢትዮጵያ ውስጥ ወደ ኋላ የማይመለስ ዴሞክራሲ መትከል እንችላለን። ያ ካልሆነ ግን ሁሉ ሰው በራሱ ቤት ተቀምጦ ጎረቤት የሚያጥላላ ከሆነ የትኛውን ፖለቲካ ፓርቲ ብትጠይቁት እሱ ብፁ ነው ጥፋተኛው ሌላው ፓርቲ ነው። የትኛውን ብሔር ብትጠይቁት በሱ ብሔር ችግር የለም በሌላው ብሔር ችግር አለ። የትኛውን ግሩፕ ብትጠይቁት እንደዚያ ነው። ኃላፊነት ሳይወስድ በመውቀስ በመክሰስ በመጠየቅ ብቻ መሻገር አይቻልም። ትልቅ ተስፋ አለን።
ተስፋችንን እውን ማድረግ የምንችለው ደግሞ ከተደመርን ብቻ ነው፣ ከተሰበሰብን ብቻ ነው፣ ራሳችንን ካሸነፍን ብቻ ነው። ያን በማድረግ የህግ በላይነትን ማረጋገጥ፣ በህግ መግዛትን መቀነስ፣ ህግ ህዝቡ የሚያውቀው መንግስት የሚያውቀው ህዝቡም ሲተላለፍ የሚጠየቅበት መንግስትም አላግባብ ኃይል ሲጠቀም የሚጠየቅበት ከሆነ ኮኤግዚስት ማድረግ ይቻላል፣ በጋራ መኖር ማደግ ይቻላል። ለዚያ የጋራ እሳቤና ድርጊት ያስፈልጋል። አሁን የህግ የበላይነትን እውን የምናደርግበት መንገድ ላይ ያለው ንግግር እንደተጠበቀ ሆኖ በጣም ብዙ ኔጌቲቭ ኢነርጂ ራዲየት ይደረጋሉ፣ በሶሻል ሚዲያው፣ ኮንቬንሽናል ሚዲያው፣ በውይይትም ጭምር ታስቦበት ሰው ብዙ ክፉ ነገር ይዘራል። ክፉ ነገር መትከል፣ ለክፉ ነገር ማዳበሪያ ማቅረብ፣ ክፉ ነገር ውሃ ማጠጣት፣ መንከባከብ፣ ማሳደግ ለኛ አሁን ባህል ሆኗል። በቀላሉ ፍሎሪሽ የሚያደርገው ክፉ ዘር ነው። እዚህ ያላችሁ መልካም ሀሳብ ያላችሁ የተወያያችሁ ሰዎች እኔ ልጋብዛችሁ፣ የሚቀጥለው እሁድ ሳምንት ቾኩላ መጣሁ እንዳትሉኝ፣ አዲስ አበባን እናጽዳ እስኪ። አዲስ አበባን ባለፈው አጽድተናል። አሁን የሚቀጥለው እሁድ ሳምንት እናጽዳ። እናንተ እዚህ ያላችሁ ሰዎች አምባሳደሩ ናችሁ፣ ቻምፒየን አድርጉት። ይሄ ቆሻሻ ከተማ አሳፋሪ ከተማ ነው። ከቆሻሻ ከተማ መልካም ሀሳብ ሊወጣ አይችልም። ሰው ከሚያየው ነገር ነው የሚያስበው። እኛ የምንናገረውን ለመኖር የምንናገረውን በሀገራችን ለማምጣት የሚቀጥለው እሁድ ሳምንት 10 ቀን አለን። እዚህ ያላችሁ ሰዎች ጽፋችሁ ቀስቅሳችሁ አዲስ አበባ ውስጥ ሴትና ወንድ ሳይተኛ ትልቅና ትንሽ ሳይተኛ ከተማችንን ማጽዳት ብንለማመድ ያ ድርጊት ግራጁዋሊ የሀሳብ ማጽዳት እንድንለማመድ ያግዘናል። ይህም በማድረግ ብትተባበሩን የህግ የበላይነቱ ጉዳይ ወይዘሮ ሙፈሪያት እንዳሉት መሆኑ አይቀርም። አንድ ብዙ ጊዜ ያልተናገርኩት ሚስጥር ልንገራችሁ። ብዙ ሀገራት እርዳታ እንለምናለን በብዙ ነገር እና ሀገራት በቀላሉ የሚያግዙን ነገር ከእነዚህ ከወታደር ከስልጠና ከትጥቅ ጋር የሚያያዝ ጉዳይ ነው በቀላሉ። ምክንያቱም ከዚህ ቀደም እንደሚባለው መሳሪያ የሚሰሩ ሀገራት መሳሪያ ከሰሩ በኋላ ገበያ ያስፈልጋቸዋል። በጣም ጥሩ ገበያ ደግሞ አፍሪካ ነው። ሀገርን ከሀገር ወይም ደግሞ በመንግስት ተቃዋሚ ማስነሳት መሳሪያ ሽያጭ ያካሂዳሉ። እኛ ኢትዮጵያውያን ሞኞች ስለሆን መሳሪያ መስራትን ሳይሆን ተለማመድ ነው እንዴት መሳሪያ የሚሰሩ ሰዎች እንደሚሸጡ ተለማመድ። አሁን መሳሪያውን በኮንትሮባንድ ካስገባን በኋላ ጥይት ለመሸጥ ግጭት እንፈጥራለን። በወንድምና ወንድም መካከል ልክ እንደ አድገው ጥይት ሰርተው አፍሪካን እያጋጩ እንደሚሸጡት በኮንትሮባንድ ጥይት የሚያስገቡ ሰዎች ደግሞ ልትበላ ነው ጥይት ግዛ ይላሉ። ይህንን ልምምድ እየቀነስን ለመሄድ አንድ ከተማ ማጽዳት፣ ሁለተኛ ይሄን ውይይት ማስፋት፣ ሶስተኛ ከውጭ የምናገኘውን ድጋፍ በአግባብ መጠቀም። 6 ሀገራት ስፔሻል ፎርስ እያሰለጠኑልን ነው። 6 ሀገራት በጣም በርካታ ሰው እያሰለጠነ ነው። እነዚህ ኃይሎች ምፈራው ሰልጥነው መጥተው ማንቁርት ማነቅ እንዳይሆን ስራቸውና በህግ መሆኑን ማወቅ ያስጨንቀኛል። ግን ልክ 6 ሀገራት በቀላሉ ስፔሻል ፎርስ ለማሰልጠን ፈቃደኛ ሆነው ወጪ ትኬት ምናምን ቆርጠው እንደሚያሰለጥኑልን ሐኪሞች፣ ነርሶች፣ የተማሩ ሰዎች ኢትዮጵያ ውስጥ የተመረቱ አሁን ለጊዜው የኛ ገበያ ያልተጠቀመባቸውን ከጃፓን ከስዊድን መንግስት ጋር ከፈረንሳይ ከጣሊያን መንግስት ጋር ድርድር እያደረግን ነው። ሐኪሞች እንደ ሐኪም ሄደው እዛ እንዲሰሩ፣ ነርሶች እንደ ነርስ ሄደው እንዲሰሩ ያን የምንቀበላችሁ ቋንቋችን ባህላችን ትንሽ ማሰልጠኛ ከከፈትን በኋላ ነው ይላሉ። የተማረውን ሰው ወስዶ ለመጠቀም የእኛን ወታደር ወስዶ ለማሰልጠን ግን ብዙ ችግር የለም። ይሄን ከግምት ማስገባት ነው የአቅም ችግር ሳይሆን መታገስ ያለበት አቅም ያለው ስለሆነ ነው። አመሰግናለሁ።